በብራዚል ምርጫ ድል የቀናቸው ሉላ ደ ሲልቫ ከደጋፊዎቻቸው ፈንታዚያቸውን ሲያሳዩ በምርጫው ድል ያልቀናቸው ቦልሶናሮ ዝምታቸውና ደጋፊዎቻቸው ደግሞ በመላ ሀገሪቱ የሚገኙ ሰፋፊ መንገዶችን በትልልቅ ተሽከርካሪዎች መዝጋታቸው ተነግሯል። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እንደ አውሮፓውያኑ አቆጣጠር በመጋቢት 1955 የተወለዱት የብራዚሉ ፖለቲከኛና ጡረተኛ የጦር ኃይሉ አዛዥ 38ኛው የብራዚል ፕሬዚደንት ጃይር ቦልሶናሮ ፕሬዚደንት ሆነው ያገለገሉት ከጥር 1 2019 አንስቶ ነው። ቦልሶናሮ የሶሻል ሊበራል ፓርቲ አባል ሆነው የተመረጡት ደግሞ እንደ አውሮፓውያኑ አቆጣጠር በ2018 መሆኑ ይታወሳል። የቦልሶናሮ የዘር ሐረግ ሲመዘዝም በዋናነት ከጣሊያን እንደሆነና ከጀርመንም ዝርያ እንዳላቸው ይነገራል። በአውሮፓውያኑ 2018 በሀገሪቱ በተደረገው ፕሬዚደንታዊ ምርጫ ፉክክር ውስጥ የገቡት ጃይር ቦልሶናሮ በምርጫው ድል ቀንቷቸው 38ኛው የብራዚል ፕሬዚደንት ሆነው መመረጣቸው ይታወቃል። በብራዚል ፕሬዚደንቶች ታሪክ በጣም አወዛጋቢ ናቸው ይባልላቸዋል። ሰውየው በአንድ ወቅት ከስልጣን የሚያነሳይ ምናልባትም እግዚአብሔር ብቻ ነው ሲሉ እንደነበር ቢቢሲ ወደኋላ እንዳመት ተመልሶ የአውሮፓውያኑን መስከረም 8 2021 ንግግራቸውን ያስታውሳል። ጃይር ቦልሶናሮ በአንድ ወቅት ደግሞ ዳግማዊ ትራምፕ የሚል ቁልምጫም ከወዳጃቸው የአሜሪካው ፕሬዚደንት ዶናልድ ትራምፕ እንደተቸራቸው ይታወሳል። በስልጣን ዘመናቸው ሌላ ቀርቶ የኮሮና ቫይረስ በድፍን ዓለም ተከስቶ ብራዚል ውስጥ ሲገባ ህዝባቸውን አትፍሩት ተጋፈጡት እንጂ እያሉ ሲቆጡና ሲያስፈራሩም እንደነበረም አይዘነጋም። ምን ያደርጋል ወዲያው ደፋሩን ሰው ፕሬዚደንት ጃይር ቦልሶናሮን ያ የኮሮና ቫይረስ ይዞ መጥቶ ነው የተፋቸው። ከዚያ በኋላ እንደሆነ ቦልሶናሮ ለፖለቲካ ያካሄዳቸው ቅጣል ነበራቸውም በሚል ከአሜት ያለፈ ከህዝባቸው እርግማን የሚወርድባቸው እንደነበር ይነገራል። በብራዚል በተካሄደው ፕሬዚደንታዊ ምርጫ ሽንፈት የገጠማቸው ጃይር ቦልሶናሮ ክፉ ደግ ሳይተርሱ ዝም ማለታቸውን የስካይ ኒውስ ዘገባ አትታል። ተሰናባቹ ሰው የብራዚሉ ፕሬዚደንት ጃይር ቦልሶናሮ በግራ ዘመሙ ክንፍ ተቀናቃኛቸው ሉዊስ ኢናሲዮ ሉላ ደ ሲልቫ እሁድ ዕለት በተደረገው ምርጫ መሸነፋቸውም ይታወሳል። ይሁንና ብዙ ሲባልላቸው በአደባባይ ግልጽ ንግግራቸው የሚታወቁት ጃይር ቦልሶናሮ በምርጫ የመሸነፋቸው ዜና ከተነገረ ጊዜ አንስቶ ባልተለመደ ሁኔታ ዝም ነው ያሉት ነው የተባለው። ቦልሶናሮ ምንም አይነት መልእክቶችን በማህበራዊ መገናኛ ብዙሃን እንዳላስተላለፉም ነው የተገለጠው። ይሁንና ቦልሶናሮ ከምርጫው በፊት የብራዚሉ ኤሌክትሮኒክስ የድምፅ መስጫዎች የተአማኒነት ጉዳይ እያነሱ ተደጋጋሚ ጥያቄ መጠየቃቸውን የስካይ ኒውስ ዘገባ ያስታውሳል። ተሰናባቹ የብራዚል ፕሬዚደንት ጃይር ቦልሶናሮ ባለፈው ዓመት የብራዚል ነጻነት ቀን ላይ ባደረጉት ንግግር ለሁላችንም ሶስት ምርጫ አለን፣ በተለይም ደግሞ ለእኔ መታሰር፣ መሞትና ድል አድራጊነት ማለታቸው አይዘነጋም። ቦልሶናሮ ይህንን ካሉ በኋላ በፍጹም ግን አልታሰርም ምን ያሉት አሁን በብራዚል ፕሬዚደንታዊ ምርጫ የተሸነፉት ጃይር ቦልሶናሮ ዝምታቸው የት ድረስ እንደሚዘልቅ ባይታወቅም በምርጫው ድል የቀናቸው ሉላ ደ ሲልቫ ደግሞ የብራዚል ህዝብ ዳግም እድሉን ስለሰጣቸው ደስታውን እንደንቦሳ ጥጃ አስቦርቋቸዋል። እንደ አውሮፓውያኑ አቆጣጠር ጥቅምት 27 1945 በብራዚል ውስጥ የተወለዱት የግራ ዘመን ፖለቲከኛውና የብራዚል ሰራተኞች ፓርቲ አባሉ በሙሉ መጠሪያቸው ሉዊስ ኢናሲዮ ዳ ሲልቫ 35ኛው የብራዚል ፕሬዚደንት ሆነው ከአውሮፓውያኑ 2003 እስከ 2010 ድረስ ማገልገላቸው ይታወቃል። ሉላ ዳ ሲልቫ በብራዚል የተካሄደውን ጠቅላላ ምርጫ በተያዘው የአውሮፓውያኑ 2022 ዘመን የፕሬዚደንታዊ መንበረ ስልጣን የሚያበቃቸውን የህዝባቸውን ይሁንታ አግኝተዋል። አሁን የሚቀራቸው ደግሞ 39ኛው የብራዚል ፕሬዚደንት ሆነው ጥር 1 ቀን 2023 የሚያደርጉት ቃለ መሐላ ብቻ ነው። ባለፈው እሁድ በተካሄደው ፕሬዚደንታዊ ምርጫ ተቀናቃኛቸውን የቀድሞውን ፕሬዚደንት ጃይር ቦልሶናሮን ያሸነፉት ሉላ ደ ሲልቫ በአጠቃላይ ያገኙት ድምፅ 50.9% ሲሆን በምርጫው የተሸነፉት ጃይር ቦልሶናሮ ደግሞ 49.1% ድምፅ ማግኘታቸውን የተገለጠው። ይሄ ደግሞ ጠባብ የሚባል ልዩነት መሆኑ ነው። ብራዚል ወደ ዴሞክራሲያዊ ምርጫ ከመጣችበት የአውሮፓውያኑ 1985 ጀምሮ ከተካሄዱት ምርጫዎች በጣም ተቀራራቢ የምርጫ ውጤት መሆኑም ነው የተገለጠው። እንደ አውሮፓውያኑ አቆጣጠር ጥር 1 2023 ቃለ መሐላቸውን ፈጽመው ፕሬዚደንታዊ ስልጣኑን የሚይዙት ሉላ ዳ ሲልቫ በብራዚል ታሪክ ለሶስተኛ የምርጫ ዘመን ያሸነፉ ብቸኛ ብራዚላዊ ናቸው። ቦልሶናሮ ደግሞ በዳግም ምርጫ ድል ያልቀናቸው ሰው ሆነዋል። በብራዚል ፕሬዚደንታዊ ምርጫ ድል ለቀናቸው ሉላ ዳ ሲልቫ የእንኳን ደስ ያሉት መልእክት በማስተላለፍ የአሜሪካውን ፕሬዚደንት ጆ ባይደንን የቀደማቸው የለም ነው የተባለው። የሉላ ዳ ሲልቫን የድል ብስራት ሰምተው እሰየው በማለት ከዚያ የላቲን አሜሪካ ቀጠና ሀገራት ፕሬዚደንቶች ደስታቸውን የገለጡ ብዙዎች መሆናቸውም ነው የተሰማው። ከነዚያ ውስጥ
የፈረመ የሜክሲኮው ፕሬዚዳንት አንድሬ ማኑኤል ሎፔዝ ኦብራዶር እንዲህ ከሚለው መልእክታቸው ጋር ተጠቃሽ ሆነዋል። ከዚህ በኋላ በብራዚል ሰብአዊነትና እኩልነት ይሰፍናል ብለን እናምናለን። የፔሩ ፕሬዚዳንት ፔድሮ ካስቲሎ፣ የኮሎምቢያው ምክትል ፕሬዚዳንት ፍራንቻ ማርኩዌዝ፣ የቺሊው ፕሬዚዳንት ጋብርኤል ቦሪክ፣ የፓራጓዩ ፕሬዚዳንት ማሪዮ አብዶ ቤኒቴዝ፣ የኢኳዶሩ ፕሬዚዳንት ጉሌርሞ ላሶ፣ የፓናማው ፕሬዚዳንት ኒቶ ኮርቲዞናና ሌሎች የላቲን አሜሪካ መሪዎች እንኳን ደስ ያሉት መልእክታቸውን አስተላልፈውላቸዋል። የካሪቢያን ሀገራት መሪዎችም በተመሳሳይ የደስታ መግለጫ መልእክታቸውን ሲያስተላልፉላቸው፣ ከአውሮፓ የፈረንሳው ፕሬዚዳንት ኢማኑኤል ማክሮንም ለሉላ ዳ ሲልቫ የደስታው ተካፋይ ነኝ ብለዋቸዋል። በዓለም የአየር ንብረት ለውጥ ጉዳይ አሁን በብራዚል ምርጫ የተሸነፉት ሰው ጄይር ቦልሶናሮ ከቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ለያዥ ለገናዥ በቸገረው አንድና ተመሳሳይ ባህሪያቸው የአማዞን ደን በእሳት ሲጋይ ግቢያቸውን ቆሻሻ ቃጠሎ ያህል እንኳ አልተሰማ ያልታያቸው ሰው ወዲያም የዓለም የአየር ንብረት ለውጥ ጉዳይ ከመጤፍ ያልታያቸው እንደነበሩ የፈረንሳው ፕሬዚዳንት ኢማኑኤል ማክሮን አስታውሰዋል። ከብሪክስ አባል ሀገራት መሪዎችም በሙሉና የበርካታ የአውሮፓ ሀገራት መሪዎች ለብራዚሉ ፕሬዚዳንት ሉላ ዳ ሲልቫ ይህንኳን ደስ ያሉት መልእክታቸውን አስተላልፈውላቸዋል። በብራዚል ፕሬዚዳንታዊ ምርጫ ድልም እድልም ያልቀናቸው ጄይር ቦልሶናሮ ስለ ምርጫ ውጤትም ይሁን ስለ ሽንፈታቸው ያሉት ነገር ባይሰማም፣ ደጋፊዎቻቸው ግን የሀገሪቱን ዋና ዋና አውራ ጎዳናዎች በከባድ ተሽከርካሪዎች መዝጋታቸውን የዓለም የመገናኛ ብዙሀን ዘገባ ያስረዳል። ትንታኔ ዘገባውን ስናዘጋጅ በዋቢነት አናዶሉን፣ ቢቢሲንና ስካይኒውስን ተጠቅመናል።